እኔስ አዳም በዚህ ዓለም በሰው ልጅ ሊደርስ የማይገባ ክስተት ሁሉም ሰው የግራ ጎን አጥንታል። የርሶስ አዳም የት ነው ያለው? ግን ምን የኔስ አዳም አጋጣሚ ያገናኛቸው ሁለት ነፍሶች በተራራቀ ሁኔታ እየኖሩ ድንገት የተፈጠረ ነገር እጅግ መሳጭ ፍቅር ድራማ ፊል ሰለሞን ቦጋለ ማህደር አሰፋ ዝና ብዙ ጽጌ ሉሊያ አሻጋሪ ነጋ ማንደፍሮ አዚዛ መሐመድ እና ሌሎች በብቃት የተሳተፉበት አዲስ ፊልም የኔስ አዳም ምኑ ጫባው ነው ደግነቱ ሰው አክባሪነቱስ በጥንቃቄ ተሰራ የመቅደስ በቀለ ማክዳ አዲስ ፊልም በቅርቡ በሁሉም ሲኒማ ቤቶች ይጠብቁ የኔስ አዳም